ጌታ ኢየሱስ ይባረክ። ከመሬ ደስ ብሎኛል እነቱን ለመናገር ያህል። በፓስተር እንዳልክ ቢያበቃ ራሱ ከበቂ በላይ ነው ያገኘነው። በጣም ስንቅ ይዘናል ማለቴ ነው። ጌታ ኢየሱስ ይባረክ። ሰዓት ብዙ አልወስድም። አጭር ቃል ግን ማንበብ ፈልጋለሁ። ግን ምን ኖቲስ አረክ ብትሉኝ እስካሁን ከመባውም ከንግግሩም ብትሉኝ፣ በቃ አሁን ፓስተር ዘርዬ መናገር ብቻ ሳይሆን መጻፍም ይችላል ማለት ነው። አይታችኋል፣ ሀሳቡን በጽሁፍ ድም አድርጎ መግለጥ ይችላል ማለት ነው። ዝማሬውንም ብትፈቅድለት መሄድ ይመስለኛል። እና አፕሪሺየት በጣም በጣም ትልቅ ውለታ አምላክ ውሎልናል። እና ለዚህ ጌታ ልልታ ጭብጨባ ያስፈልጋል። ከምር እና የኢትዮጵያ አማኑኤል ህብረት ቤተክርስቲያን በጣም ይገርመኛል። የሰማይ አምላክ ያከናውናል። እኛም ባሪያዎች ተነስተን ይሄ ማለት ዝም ብሎ አይደለም። በነገራችን ላይ ላይሰንስ ሳይኖር ህዝብ እጅ ላይ ወድቆ ቤት ሳይኖርም ውጭ ሚስ ከ30 ዓመት በፊት እኮ ማለት እኮ እንዲህ ሰው አመድ ላይ ይቀመጣል። እያንዳንዱ ከቤቱ ሲመጣ ታውቃላችሁ፣ በቦርሳው ምን ይዞ ይመጣል? ወረቀት ይዞ ይመጣል፣ ክላስተር ይዞ እንደዛ የተቀመጠ። ይሄ ብንለው እኛ ከበቂ በላይ ይገባዋል። እንዲህ አሁን አዲስ አበባ እንግዲህ ከ25 ዓመት በፊት አንድ ቸርች ነው የነበረችው አዲስ አበባ ማለት ታውቃል። ዛሬ ከ15 በልጠዋል። ደግሞ ዛሬ እንደ አጋጣሚ የተጠሩት ሀያላን ናቸው። ህንፃ የሰሩ ቦታ የገዙ ይኸው እዚህ ጋር የተሰበሰቡት እኮ ጠቅላላ ሁሉም አራቱም እዚህ ጋር የመጡት የራሳቸው አምልኮ ቦታ የገዙ አዲስ አበባ ኢትስ ኖት ኢዚ። እና እግዚአብሔርን በጣም አድርጌ ባርካለሁ። ካላስተገድኳችሁ ቆም እንልና አንድ ቃል ብቻ እናነብና ከዛ ውስጥ አሳጥሬ አንዷን መልእክት ብቻ ነግራችሁና ከዛ በኋላ የመጨረሻ ባርኮት ይኖራል ብዬ አስባለሁ። አምልኮም ካለ ጥሩ ነው፣ ምንም እንኳ ጊዜው ቢሄድም። ዮሐንስ ወንጌል ምዕራፍ አራት እንደዚህ አይነት ፕሮግራም ሲኖር ትዝ የሚለኝ ጥቅስ ነው ይሄ ጥቅስ። ለዚህ ነው ኮት ያደረኩት ረንደምሊ ውስጥ የጠዋዝም እየሳስብ ይሄ ጥቅስ ይገዛል ወይም ለእለቱ ይሆናል ብዬ ስላሰብኩ ነው ይህን ጥቅስ የመረጥኩት። ዮሐንስ ወንጌል ምዕራፍ አራት ላይ ከቁጥር 46 ጀምሮ እናንብበው። ቁጥር 46 ኢየሱስም ውሃውን የወይን ጠጅ ወዳደረገባት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆምም ልጁ የታመመበት ከንጉሥ ቤት እስቲ ከንጉሥ ቤት በሉ ከንጉሥ ቤት አንድ ሹም እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እሱ ሄዶ ወርዶም እንዲፈውስለት ለመነው። ስለዚህ ኢየሱስ ምልክትና ድንቅ ነገር ያላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ኢየሱስ ያድናል ምን አምኖ ቃል አምኖ እርሱም ሲወርስ አለ። ባሮቹ ተገናኙትና ብላቴና በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነሱም ትናንትና በሰባት ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ሃሌሉያ ከቤተሰቦች ሁሉ ጋር አመነ። እንጸልያለን። በጌታ ፊት መልካም የሆነን ከአምላክ እንባርካሃለን። በእውነት እመርቃችኋለሁ፣ ኢየሱስ ያድናል። ስፔሻል በእውነት ዛሬ እጆቻችሁ እናንሳ። ይሄ በተለይ ንብረታቸውን አስይዘው እቺን ቤተ ክርስቲያን የተቤዡ ሰዎች እጥፍ ይሁን። በቃ መካሳቸው ለልጅ ልጅ ይዝለቅ። በእግዚአብሔር መንፈስ ባርካችኋል። እጆቻችሁን አንሱ። ለልጅ ልጅ ይዝለቅ። ሃሌሉያ። የሰጠ ያዋጣ፣ የጸለየ፣ የተንበረከከ፣ ያለቀሰ፣ ውሽ ያደረገ፣ በዚህ ጉባኤ የሰማ ጌታ ሆይ በኢየሱስ ስም በልዩ በረከት ስለምትባርካቸው ባርካል። አስደናቂ አምላክን ስምህ ይባርክ። ለማሃጃ ያህባ ሴክሌቬጂ መሃያዳስ በእግዚአብሔር መንፈስ ቤታችሁ ከፍ ይበል። ኃያል መንፈስ ይግባባችሁ። እግዚአብሔር ከፍ ያርጋችሁ። ተራራውን ውረሱ። ሃሌሉያ። ጌታ ሆይ የዚህን ቃል መንፈስ በልዩ ሁኔታ አንተ ራስህ ሰካክተህ በሰዎች ልብ እንድትሰካው በኢየሱስ ስም ጸልያል። ሁሉ ለክብር ይሆን በክርስቶስ ኢየሱስ ስም። ልልታ ጭብጨባ ለጌታ እናምጣና እንቀመጥ። እኔ እግዚአብሔር ይችን የገርጂ ቸርች እዚህ ያሉ ምእመናንን እንደ ኢትዮጵያ አማኑኤል እንደ ተቋምን በተለየ መንገድ ረድቶናል ብዬ ከማምን ሰው ነኝ። በተለየ መንገድ ለእኛ ሳደል አይቀርም ወላ እላለሁ። እግዚአብሔር ምንም ፌቨሪቲዝም የለበትም። አይነው ግን በቃ ለእኛ የተለየ አድርጎልናል ብዬ ከማምን ነኝ። ምክንያቱም ልንቀር የምንችልባቸውን ጥፋቶች በጣም ብዙ ነበሩ።
አቤኔዘር የሚባል ግን አምላክ ስለምናመልክ ሃሌሉያ እስካሁን ምሉናል ረድቶናል ስለምን እስካሁን ነው የሚለው እስከ ትላንት አይደለም እስከ መቼ እስካሁን ረድቶናል ስለምን እየረዳ እየተንከባከበ እየተሸከመ እያጥናና ከድሜያችን ጋር የማይመጣጠን ሪስፖንሲቢሊቲ ሁሉ ተሸከመን እያለ አይዟችሁ እያለ ኢየሱስ ያድናል ደዛን የደገፈ ያልተዋለለት የለም እዚህ ቤት በግል በተቋም በቤተሰብ በልጅ ያልተዋለለት የለም ከአምላክ እጅ ምን ያላለ ያልተቀበለ ያልተረዳ ከቅርቃር ያልወጣ ላዶናይ ባካችሁ ሃሌሉያ የለም ኔቨር እኔ በኩራት እግዚአብሔር የማንም እዳ የለበትም እዚህ ውስጥ አንድ ሰው እዳ አለብኝ የሚል ጠይቀ የለበትም አንተ ብልታመልጠው ልጅህን ይክሳል ይኸውልህ ምንም ልጅ ቢያመል የልጅ ልጅ ገና አልበቃውም እሱ ኢየሱስ ያድናል ከዛ አሁን እኔ ጥያቄ ግን እግዚአብሔር በረደ ምክንያቱም እንደ እግዚአብሔር ይረዳኛል ሰው ምን ያሱ ራሱ ከቶ አልተውም አለቅም ብሏልና ስለዚህ በድፍረት ኢየሱስ ያድናል በድፍረት ከዚህ በኋላ አምላክ ይረዳኛል እንዲህ አይነት መንፈስ ውስጣችን መምጣት አለበት ነው የኔ ጥያቄ የኔ ፍርሃት ምንድነው ካላችሁኝ ግን እየተረዳን መሆኑን በደንብ ካወቅን አምላክ ሽንጡን ወጥሮ ወገቡን ታጥቆ ያገዘን እንደሆነ ግን አለማወቅ በጣም አደገኛ እየተረዳን ነው የእግዚአብሔር መንፈስ የሚለው ይሄን እየረዳን ነው አምላክ አዶናይ ለሱ ትልቅ ክብር ምስጋና ኢየሱስ ያድናል ይሄን በጣም ኖቲስ ማድረግ አስፈልግ ይሄንን የታወቀ ቀን ወየውልክ በጣም አደገኛ ምንድነው ለማስተዋወስ የፈለኩት እኔ ከዚህ በኋላ ሰለብሬት አርጋችሁ መኖር ከፈለጋችሁ የምስጋና ሰው መሆን ከፈለጋችሁ ይሄን ሰው የተንሸከተሉት ይሄውን ቀድም ያነበብኩላችሁን ሹም በደም እንድትከተሉት ፈልጋል ሹሙ ዝም ብሎ ዳሃ ቤስታ ቤስቴ ሊለው አይደል መጽሐፍ ቅዱስ የሚለው በንጉስ የንጉስ ቤት ሹም ነው አይደል የሚለው አያችሁ የንጉስ ቤት ሹም ነው ክፍሉ የሚለው አንድ የንጉስ ቤት ሹም መጣና ነው የሚለው የንጉስ ቤት ምን ይላል ስለዚህ የቤተ መንግስት ሰው ነው ለመንግስታት የቀረበ ነው ለሃያላን የቀረበ ነው ሹም ነው የንጉስቱ ደሃ አይደለም ይሁን አንዳንድ ጊዜ ደሃ ምን ሹም ብትሆን ነገስታት ብትሆን ሃያል ብትሆን አስተዳደሪ ብትሆን ሚሊየንስ ቢሊየንስ የሚቆጠር ቢዝነስ ብታንቀሳቅስ የሆነ ጊዜ ላይ የማትችላቸው ነገሮች ይፈጠራሉ ይሄ ሰውዬ ንጉስ ነው የቤተ መንግስት ሹም ነው የሚለው ግን ልጁ ታመመ ሊሞት ነው ማጣፊያው አቀረው ገብቷል የውል እንዲህ ነው የሚሆነው የውል አንዳንድ ጊዜ ሰው ምንም ሁን የተማርክ ብትሆን ፊደል የቆጠርክ ብትሆን ሀብት ቢኖር ስልጣን ቢኖር ቤተ መንግስት ብትገባ አገር ሁሉ ያንተ ቢሆን አለሙን ብታተርፍ እማትችላቸው ነገሮች ይመጣሉ ድንገት ሁሉን የሚችል የሚሳነው የለም የሚባል አንድ ብቻ ነው ያለው የሚሳነው የለም ሃሌሉያ ለእግዚአብሔር የሚባለው አንድ አለ በሰማይ በምድር አንተ ማትችልም አንድ ቀን ማትሸነፋል ችለ 20 አመት ብትሆን 21ኛው ያንተ ላይ ሆን ይችላል 10 አመት ሄደ 11ኛው አይሆንም ሁሌ የሚችል አልፋ ይሆነ ኦሜጋ ይሆነ እግዚአብሔር መንፈስ እዚህ ቤት አለ አንተ ይችላል የሚል አሜን ይበል አይ እንደዛ ይስማኛል አንተ ይሁን በእግዚአብሔር መንፈስ ውስጥ ሃምብል ሆኖ ቀደም ታይታቸዋል ሃምብል የምትሆነው ንጉስ ለሆንክ ሁሉ አትችልም ልጅታም እንኳን ትጣደፋለ ትርበተበታለ መውጫ መግቢያ ታጣ ወዮ ትላለ ሰውነሃ አፈርነህ ሁሉን የሚችል አዶናይ ጌታ በሰማይ የነገሰ አምላክ የቤት ያለቃ ነው የሚል አሜን ይበል እመካባሃል በእውነት በእግዚአብሔር እመካለሁ የሚል ሰው አሜን ይበል ነበር እንደዛ ነው የሚሆነው እንዲህ ነው የሚሆነው ዓለም ሆይ ስማ ኢትዮጵያ ስሚ ነገስታት ሆይ ስሙ ፖለቲከኞች ስሙ አለቆች ስሙ ስልጣን ያላችሁ ሰዎች ስሙ ጊዜኛው ነው የምትልም ከሆንክ ስማ ምንም ስማ የሆነ ቀን ሸንበቆ ነህ የሆነ ቀን አትችልም የሆነ ቀን ባዶ ነህ የሆነ ቀን ምንምነት ለምናለ ነገር ግን የሚችል እኔና አንተ የምናመልከው ከአመድና ከትቢያ ያነሳል ሕያው አምላክ ኢየሱስ ያድናል ደዛ አንዳንድ ሰው ትትና የሚያጣው በነገራችን ላይ ሁሉን ይችላል ብሎ ስለሚያዝም ትትና የሚያጣው ዜሮ የሚገባው በጣም ስብሪ ሲይዘው ነው ግን የንጉሥ ሹም የሆነ ሰውዬ እዛ ጋር ሲርበተበታየው ሲሯሯጥ ወደ ገሊላ መጣ ማነው እሱ ጌታ ሲባል ተሯሩጦ ውረድ እባክህ ነው የሚለው እባክህ ውረድ ራሷ ቃሏን ዝም ብላ ስትፈትሿት በፊት ልክ አይደለችም ውረድ እባክህ ልጄ ምን ሊል ነው ሊሞት ነው እባክህ በጣም አንተ አይቶ አንዴ በቃ መውጫ መግቢያ ሲያጣ ታጣለ የንጉሥ ሹምም ብትሆን አለቃ ብትሆን መመኪያችን አምላክ ነው ጌታ ነው የእኛ መመኪያ ይሄ ቤት ይሰራል የሚል አሜን ይበል
ታምነን አይደለም ይውላችሁ ምን ታመነው ማን ነው አዶናይ ጌታ ይሰራዋል እኔ ግን ያስደነቀኝሱን ዋና ሐሳቤ ልናገር በጣም እየጨረስኩ ነው በጣም ብዙ አላቆያችሁ ይውላችሁ መጣና እባክህ ልጄ ፈውስልኝ አለው ለምነው ጌታ ምን አለው መቼም እናንተ ምልክትና ድንቅ ካላያችሁ እንደ ቀልድ እኮ ነው አንተ ጌታ እኮ ምንም እኮ ፍራንክ ማውጣበት ምንም ሚዲያ ይዞ ማይመጣ ምንም እኮ አንዳን ግዜ አንተ ልጅ በህይወት በቃ ዝም ብሎ ልጅ በህይወት አለ ሲለው ዞር ብሎ ነው እባክህ ምን አመሳይ ኢየሱስ የተናገረውን ቃል አምኖ ነው የሚለው አንተ እግዚአብሔር ልዩ እምነት በላቱ ላይ ይምጣ እኔ አንተው ለምዛይተዋል ፓስተር ሲያወራ ቀድም እንዴት ነው አንተ የስድስት አመት አይደለም ሁለት አመት ብቻ ሰርተው ኮቪድ ዘብቶት ይቀርና የስድስት አመትም ልጅ ነው ለኔ ገና ነው አሳቤ ገብቷቸዋል ሚራክል የውል ስትታመን እግዚአብሔር ይመጣል የሚስዋሜ ነው እንደዛ ኢየሱስ የተናገረውን ቃል አምኖ ከአስር አመት ከስምንት አመት በፊት ይሄ ፓስተር ወደዚህ አካባቢ ሲላክ ማመን ይጠይቃል ያውን እኔ ማመን ይጠይቃል እዛ አካባቢ ያልነበርን ባለፈው አስታውሳለሁ አንድ ጊዜ ገና እኮ ምንም የለም 10 35 ሰው እኮ ነው የሚሰበሰቡ በዚህ ላይ ደግሞ እዛ አካባቢ ያለው ሰው ቀላል እኮ አይደለም ቀላል እኮ አይደለም እኔ ማስታውሰው እየሰበኩ ምን ወጥ ትንሽ ሰው እኮ ነው የሚሰበኩ እየሰበኩ አላርም ይጮሃል ለካ መኪናዬን ስፔኩን እየፈቱት ነው እኔ የሚገርማችሁ ነገር ጠጥር ያለው ግን እየሰበኩ ነው ሁለት ስፔኪዮን እንዴት ትወስዳለህ? ቢያንስ አንድ አትወስድም? አየህ እንትን ነው ማለት ነው በቃ ይሄ አካባቢ መለወጥ አለበት በቃ ሌባ የበዛበት ነው በጣም በጣም አደገኛ አካባቢ ነው ብዬ ነው የወጣሁት የዛን ቀን ትዝ ይለኛል ቆሜ እየሰበኩ ሁለቱንም ወስደውት ደግሞ እየሰማሁ አቃታለሁ ምልክቱን አቃታለሁ አዎ እየሰወርኩ ኦልሞስት የለም አሰኔ ገብቷቸዋል ይኸውልህ ያንን እምነት ይጠይቃል ይኸውልህ ዛሬ አይደል ኖ ምን ፓርክ ይኖረናል እዛ የሰው ጥግላ ማናቆምም ልታችን ማናረጋለን ስፔኪዮ ማሚወስድብን የለም እባክህ አሜን በል ሃሌሉያ እንደዚህ ነው የሚሆነው ግን ፈርሰን ነው ግን ተሽሎክሉከን ገብተን ነው የሆነ ቦታ ጥግ ገብተን በዚህ ግባ ተብለህ ነው አሳቢ ገብቷቸው ይህን ሴናሪዮ የሚቀይር አዶና የሚባል ጌታ ነግራችኋል ኢየሱስ ያድናል ይሄ ሰውዬ ምን አስደነቀ ብለኝ ከዚህ ሰውዬ ያስደነቀኝ እየበረረ ሲሄድ አሁን ስሙ ዘ ላስት ያለች መልእክትች ነች ልናገር የፈለግኩት ይሄኛው መልእክት ነው ዋናው መልእክቴ ነው ሲሄድ ባሮቹ እስቲ ባሮቹ በሉ ያው ባሮቹ ማለት በቃ ሰውዬውን ገምተው ምን አለው ማን ባር ያለው አሽከር አለው ሰራተኛ አለው ማለት ነው በቃ ዝም ብሎ ሰው እንዳይመስል ዝም ብሎ ሰው ብትሆንም ባትሆንም ግን የሆነ ቀን አትችልም ባሮቹ ከርቀት ስላዩት መጡና ልጅ በህይወት አለ ስትባል አንተ ምንድነው የሚሰማያል ማይ ጋድ ልጅ በህይወት ይሄንን ወሬ ሰው ሲሰማ ሌላ ጥያቄ ጠይቃልን ምን ያስፈልጋል ይሄንን ጮማ ወሬ ይዞ የመጣ ባሪያውን ዘለህ አቅፈህ ሹመት ካለ ምን ብለህ ጨምረህ ሊትራሊ እንዲነው ያለበት በቃ እንደዳን የታል አሳዊን ብለ መሳም ነው ልጅ ከሆነ አንጠልጥለው ላይ ከፍዝቅ ማድረግ ነው እልልታ ነው ፌሽታ ነው አለቀ ወዳጄ ሰውዩ እንዲያላደረገም የዚህ ፋውስ ሶርሱ ምን እንደሆነ ማወቅ ፈልጋለሁ ወዳጄ አሁን ይውል ይሄ እዚህ ጋር ለኔ ጥያቄ ሆነብኝና ቆም ያረገች ይጥክስ ምንድነው እሱ ኦኬ ሌላ ጥያቄ ምን ያረግላ ማርባ ደስታን ተመለሰኩ ልጅ ዳና አለ አየ ልክ ሲሉት በስን ሰዓት ነው ጂጋኖ ጨዋታው ያለው የዳነው ስን ሰዓት ነው ይሁን የዳነው ስን ሰዓት ነው አንተ ፈልፍልና ወቅ ፕሊዝ ያንተ እድገት ያንተ ከፍታ ያንተ ዘመደስ ጉዳ አታምታታው ቀላቅለው በደም ባርገን ነቅሳውጣና ሶሱ ኬት እንደመጣ ለይታውት ያኔ ነው ተመሰግነው ኢየሱስ ያድናል አትቀላቅል ባክ ያውል አንድ ነገር እንዴት ይሄ ነገር እንደሆነ ይሄ ነገር እንዴት እንደመጣ ሰዎች እኮ ሌላም ብለውስ ሊሆን ይችላል ዊዶኖ እንዴት ዳነ ሲሉ እኮ ይሄን ይገርማል ትላንትና ማታ እንደዚህ ሆኖ እኮ የሆነ ሴትዮ መጣችና ደማከሰ ቀባችሁን ብለውስ ሊሆን ይችላል ዊዶኖ አያ እንዴት እንደዳነ ምንም እናቀው ነገር የለም በዛን ጊዜ ሰውዮ ማምታታት አልፈልገም ያውል ማምታታት አልፈልገም የዚህ መዳን ሶርሱ ኬት እንደመጣ ማወቅ ፈልጓል ያኔ ነው እግዚአብሔርን በደንብ የምታመልከው አውጣው እግዚአብሔርን በተለየ መንገድ የተረዳት ህዝብ ነን አንቀላቅለውም ከሰው ጋር ከመንግስት ጋር ከብርሃን ባንክ ጋር አንቀላቅልም እግዚአብሔር በተለየ መንገድ የረዳን ህዝብ ነን ኢየሱስ ያድናል ይህን ፈልፍለ ማወቅ ከቻልክ አልቻልክ አታመሰግንም
በጣም አታመሰግንም ወዳጄ? እሱ ግን ቆመና ስንሳን ይላል። ኦኬ ስንሳን ይላል። እኔኮ ምን አይጥ ያቀረው አንተ? ይሁን በጎ የሆነበትን በስንት ሰዓት ነው በማለት ጠየቃቸው። ቁጥር 52 እነሱም ትናንትና በሰባት ሰዓት ንዳዱ ለቃ ታገኘ። ይሁን ኦኬ ስንሳን ትናንትና ሰባት ሰዓት ላይ ኦኬ አለ። ወዲያውኑ ወሰደና አባቱም ኢየሱስ በሕይወት አለ ባለው ሰዓት እንደሆነ የዚህ ፈውስ ምስጢሩ ትላንትና ሰባት ሰዓት ላይ ኢየሱስ ቃል ባወጣበት ሞመንት የዚህ ፈውስ ሆርሱ የዚህ ፈውስ ባለቤቱ የሆነ ነገር ሳይሆን ራሱ ጌታ። ሃሌሉያ! እንደዚህ ለይተ ካላወቅ ማመስገን አትችልም፣ መባረክ አትችልም፣ ከፍ ማድረግ አትችልም። በህይወት የነግራለሁ ይው ለአንዳንድ ጊዜ ሰው ዝም ብሎ ይገጣጥምና የእግዚአብሔር ንርዳታ የሆነ ነገር ውስጥ ያስገባል። አንድ ነገር ፈልጌ ነበር ላከለ ደወል ሁለት እሱ ላከለ ደወለ ችግር የለምና አሉን ተሳካ አትበል። ይው የረዳ አምላክ ምንጩ ሶርሱ ያለው ኢየሱስ ያድናል፣ ኢየሱስ ያድናል። የረዳን አምላክ ስሙ ይባር። እንዴት እዚህ ደረስክ በለኝ። የሆነ ነገር ልጠራራ ይችላል ላይላዩን ያው ላይላዩን እናከለና ከልል ይችላል። ኖ ኖ ኖ ኖ አምላክ ሲመጣ ነው እግዚአብሔር ሲቀደው ነው። ስለዚህ በልዩ ሁኔታ የረዳኝ አምላክ ስሙ ይባረክ። እንደዚህ ኢየሱስ ስንሳን ነው የዳነው ብሎ ጠይቆ አረጋግጦ ትላንትና ሰባት ሰዓት የሆነውን ነገር አስተውዞ ከዛ መጽሐፍ ቅዱስ ሲናገር አባቱም ኢየሱስ በሕይወት አለ ባለው በዚያ ሰዓት መሆን አረጋገጠ። በጣም መጽሐፍ ቅዱስ የሚለው አባቱም ኢየሱስ ልጅ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከነ ቤተሰቦቹ ሁሉ ጋር ምናለ አመነ። እንዲህ የሚመጣው የምታምነው ሞር ዲዲኬትድ የምትሆነው ሲገባህ ነው። እግዚአብሔር ሰዎች በሕይወት ዘመናችሁ የእግዚአብሔርን እርዳታ አትቀላቅለው ከሆነ ነገር ጋር ፍጠጥ አድርገህ አውጣው፣ አንደኛ ላይ አስቀምጠው። ይኸውልህ ያንተ ኮሚኒኬት ማድረግ ያንተ በጣም ኖኖ አይደለም፣ አዶናይ ነው። ይኸውልህ አዶናይ ይታየኛል፣ አዶናይ ነው፣ ለአቤኔዘር ነው። የረዳን አምላክ ስሙ ይባረክ። እንደዛ ነው። እንደዛ ማወቅ አልቻሉም አንዳንዶች። ስለዚህ ነገራቸውን ከሰው ጋር ይደባልቃሉ፣ ከአጎት ጋር ከአክስት ጋር ይገላግ ለአቋቋማቸው ወዲያው ሙሉ ክሬት እግዚአብሔር ይጠፋፋል፣ ፌድ ያደርጋል በቤታቸው። ዋና ሆኖ ከፍ አይልም፣ በጣም ዘልቆ አይታይም። ስለዚህ አንዳንድ ጊዜ እግዚአብሔር ረዳኝ የሚለው ጉዳይ ከሰው ጋር ተድበስብሶ ይቀርባል። ዛሬ ግን እኔ በዚህ ጉባኤ አንድ አዋጅ አውጃለሁ። የረዳን ጌታ፣ ያገዘን ጌታ፣ በልዩ መንገድ የረዳን አምላክ ሃሌሉያ። ይሄንን ኖቲስ እንድታደርጉ አደፋፍራችኋለሁ። ሰው የሚሰጥ እግዚአብሔር ነው። እግዚአብሔር ባይረዳ ይሄን ሁሉ ሰው ዲቮትድ ይሆናል? እግዚአብሔር ባይረዳ ሰው አልጋይ ታሞ ባካቹ ይሄን ልጅ ድሩት ይል አይችልም። ያው የቀደመ አለ ቀድሞ ስራውን ይጨርሳል። እግዚአብሔር ደግ አምላክ እኮ ነው። ያንን ስፔሻል ክሬዲት ለጌታ በጭብጫ በነሳ ሃሌሉያ በደም ከምሬንም ላይ እኔ እግዚአብሔር ኤክስትራ ማይል ሄዶ የገርጃ ማይልን ረድቷል ብዬ ነው ማምነው። እናንተ ከምታምኑትም በላይ አምናለሁ። እግዚአብሔር በጣም በልዩ ሁኔታ የረዳቻችን ነች። ከዚህ በኋላ የሚያቆማት ኃይል የለም። የሚያምን ስዋሜን ይመን ኔቨር። አምላክ ዋጋ አለው ለእኛ። በጣም የሚሳሳልን ጌታ ነው የምንከተለው። ዝም ብለን አይደለም የተረፍ ነው። ዝም ብለን አይደለም ረጅም ርቀት የሄድ ነው። አሁን የሆነውን የሆን ነው። እግዚአብሔር በልዩ መንገድ እየረዳን ነው። አቤኔዘር ምስኪኖች ነን እኛ። ግን እንደዚህ ፍልፍል አድርገን አንነጥልም። እንደዚህ ሰውዬ አንነጥልም። ነጥለን ስንሳ ኒዳ ነው እንዴት ምናምን ጠይቅና ወግድ የለም። ሶርሱ ላይ ነው። ይኸውልህ የረዳ ጌታ ነው። እዚህ የመጣው በአምላክ እርዳታ ነው። ከዛሬ በኋላ አምላኬን በቤቴ ከፍ አድርጌ አደምቋለሁ። የሚስዋሜን ይበል። አትቀላቅለው ከሆነ ነገር ጋር ታያይዞ ግድ የለህም። ተሳክቶል ሊሆን ይችላል። ዶክመንት አትበል። ዶክመንት ከኋላ ይሆን ፋይሌ ነው አትበል። አሟልቼ ነው የቀረኩት አትበል። ፋይላቸውን አሟልተው የቀረዋሉ። ዶክመንታቸውን አሟልተው ያሳካላቸዋሉ። መስመር ይዞላቸው ሁሉ ነገር እያለ የሀገር ደጋፊ እያላቸው ያልሳካላችሁ አሉ። የእኛ ጌታ አምላክ ኧረ ሃሌሉያ። ነጥለ ወቀው በደንብ አድርገን ነጥለ የያዘው አዶናይ በቤቴ ይክበር የሚል አሜን ይበል። ምክንያቱም እኛ ልዩን ይሄ ካልገባን እንተላለፋለን። የጌታ መንፈስ ይምላችሁ ነው። እንዳትተላለፉ ፕሊዝ፣ እንዳትተላለፍ። ጌታ እንዴት እዛ ቦታ እንደመጣ ይግባ። በጣም ሎጂኩ ሁላንድ ምሳሌ ንገራችሁ። እኔ አንዳንድ ጊዜ የማቴዎስ ወንጌል ምዕራፍ 11 ሳይ፣ ዮሐንስ ወንጌል ምዕራፍ 20 አካባቢ ያለውን ሳይ
ሁሌ አንድ ነገር አስተውሳል። ኢየሱስ ክርስቶስ የቱ ደቀ መዛሙርቶች በባህር ላይ ሲናጡ ዝም ብሎ አይደለም ሲናጡ ዝም ብሎ አይደለም የመጣው። ይወላጁ አንዳንድ ጊዜ ከለይቱ 10 ሰዓት ነው እንዳትርሱ። አራተኛው ክፍል አለ የሚለው ከለይቱ 10 ሰዓት ነው። ጌታ ኢየሱስ ክርስቶስ ሰዎችን ትሪት ሊያሳይ አይደለም የመጣው። በባህር ላይ መሄድ ሾ ሊያሳይ አይደለም። ሰውም አያየውም ሲጀምር። ለሊት ነው ማን ያው። ነገር ግን ታንኳ የለም፣ ትራንስፖርት የለም። ልጆቹ ደግሞ ምጥ ላይ ናቸው። በዚህ መካከል ነው እንግዲህ የሚደርሰው። አየህ እሶ ኬስ ይነጋ ይበል 11 ሰዓት 13 ሰዓት ታንኳ መጀመር ሲጀምር ይችላል። እንደምንም ተሻክ ኮንትራትም ሆነ ይዤ መሄድ ይችላል እኮ። ግን ኖ ልጆቹ ጭንቅ ውስጥ ናቸው። ያለውን የመጨረሻ ኦፕሽን መጠቀም ነበረት። በኢየሱስ ምን ማድረግ መራመድ በውሃ ላይ ሰዎች የሚያጮሁት በውሃ ላይ ተራመደ የሚለው ሳይሆን ይኸውልህ የሚያጮሁት እሱን። እኔ ግን የሚያጮሁ አቤት ለሰው ልጅ ያለው ኮንሰርን፣ አቤት ሲወደን የሚከፈል ሁሉ ዋጋ ካለ ከፍሎ አይዟችሁ የሚል ድምፅ የሚያሰማ ጌታ ኢየሱስ ያድናል። እንደዚህ ሆነን ነው የዳነው፣ እንዲህ ሆነን ነው ያለፍነው። እኔ ያን ጊዜ ሲያንኳኳ አልከፈቱም ደቀ መዛሙርቱ። አለ አለመክፈታችሁን አይተን ልክ ናችሁ። አይከፍቱም አይደለም፣ በእጁ በድንጋይ ቢያንኳኳ አይከፍቱም። አይሁድን ምን ስላሉ ስለፈሩ። አይ ነኝ በቃ ሲረጋጉ መጣል ማለት አይችልም ጌታ። በተዘጋ ቤት እንዲያርጎ ነው ይውል፣ እንዲያርጎ ነው አሁን የሆነው እንድንሆን። በቃ በተዘጋ ቤት ገብቶ አይዟችሁ እኔ ነኝ። እንደዚህ አይነት ድምጽ እያሰማ ሲከፋን እያባባ እየረዳን ስፔሻል በሆነ መንገድ እየረዳን ነው እዚህ ድረስ ነው። አሜን ይሁን። ነገር ግን እርዳታውን ድብልቅልቅ ካደረከው በጣም አሳዛኝ ነው። ስለዚህ ባካችሁ እግዚአብሔር በተለየ መንገድ ይረዳችሁ፣ ያገዛችሁ፣ ሰው የሰጣችሁ፣ ያሳለፋችሁ፣ ድምፃችሁን ያወጣላችሁ፣ ቃላችሁን ያከበረላችሁ፣ የፎከራችሁትን ፉከራ እውነት ያደረግላችሁ፣ ለጥርሳቸው ንክሽ አሳልፎ ያሰጣችሁ፣ እንዳላችሁት ይሆነላችሁ፣ እግዚአብሔር ቀድሞ ያሳካሉ ሰዎች ለዩ። የዚህ ሁሉ ሶርስ ማን ነው? ያብር ምንጩ ማን ነው? ያብር እንደዚህ ንጉስ በደንብ አርጋችሁ ለይታችሁ አውቁና ከዛ እግዚአብሔር ለትልቅ ክብር እንድታበርጉት ይርዳችሁ። ጸልያለን በጌታ ፍቅር።